በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ፣ እግዚአብሔር ንጉሳችን ሆይ፣ አባታችን ሆይ፣ ብትወደን ብታገብረን ብትንከባከበን የምትመግበን አንተ ሆይ ምስጋና ይገባሃል። ደጉ ጌታ፣ የዋሁ ጌታ፣ ታጋሹ ጌታ፣ ቅኑ ጌታ እግዚአብሔር አብ ሆይ ምስጋና ይገባሃል። መድኃኒታችን ኢየሱስ ክርስቶስ ሆይ፣ አቤቱ ከሰማያት የወረድክ በእኛ በረት በእኛ መካከል የተገኘ ንጉሳችንና እንግዳችን ቅርባችን ደግ የዋህ ጓደኛችን ወዳጃችን መድኃኒታችን ደግሞም አምላካችን ምስጋና ይገባሃል። የዋሁ መንፈስ ጰራቅሊጦስ መንፈስ ቅዱስ ሆይ አጽናኛችን፣ ምታበረታ፣ ምታጸናን፣ ምታጠነክረን ነገን የምናይብ መብራታችን መንፈስ ቅዱስ ሆይ ምስጋና ይገባሃል። ስላደረክልን ሁሉ ከልባችን እናመሰግንሃለን። ጸሎታችንን ስለሰማህ እናመሰግንሃለን። እኛን ወክለ እንደ በግ ስለተወለድክ በበረት መካከል እናመሰግንሃለን። በትከሻ ስለተሸከምከን ዕዳችንን በመስቀል ስለከፈልክ እናመሰግንሃለን። የዘላለም ሕይወት ስለሰጠህን ኃጢአታችንን ስላሰርይልን እናመሰግንሃለን። ስሞቻችንን በበጉ መጽሐፍ ስለጻፍክልን ጌታ ሆይ እናመሰግንሃለን። ንጉሳችን ሕይወታችንን ሁሉ ስለምትመራ በሰልፋችን ፊት ድል ስለምትሰጥን ጠላታችንን በኢየሱስ ክርስቶስን ስለወግሃለን እናመሰግንሃለን። በእያንዳንዱ ቀን ስላረክልን ቸርነት እና ስለሰማቸው ልጆች ሁሉ ምስጋና እናቀርብልሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። ተወዳችሁ እግዚአብሔር ልጆች፣ የምንወዳችሁ እግዚአብሔር የሚወዳችሁ እግዚአብሔር የሚያከብራችሁ ቤተሰቦቼ ሁላችሁም እንደምንቆያችሁ እንደምናላችሁ፣ ቸርነቱ ብዙ የሆነ ጌታ፣ ምሕረቱም እጅግ ብዙ የሆነ ጌታ፣ ደጉ ጌታ፣ የዋሁ ጌታ፣ የተወለደልን ጌታ ክብር ምስጋና ይገባዋል። እንኳን ለብርሃነ ልደቱ በሰላም በጤና ደረሰን አደረሳችሁ። ማታ በሚኖረን ቀጥታ ላይፍ ስትሪም ስርጭት እግዚአብሔር ይፈቅድ 4 ሰዓት ላይ እንገናኛለን። ከምሽቱ ብዙ ነገር እንማማራለን። ጸጋው ቢደግፋችሁ ቸርነቱ አይለያችሁ ቤተሰቦቼ። እግዚአብሔር ቃል ለዮሴፍ 2 ዕድል ይሰጠው ይላል በመጽሐፈ በትንቢተ ሕዝቅኤል ምዕራፍ 13 ቁጥር 14 ላይ ከያዕቆብ ልጆች ከ12ቱ አንዱ የራሄል ልጅ ዮሴፍ 11ኛ ልጅ ነው። የብንያም ታላቅ ወንድም እንዲሁ ደግሞ እግዚአብሔር በከፍተኛ ሁኔታ ያከበረው እግዚአብሔርን ደግሞ ከዛ ቤተሰብ መካከል መንፈሳዊ በሆነ መልክ ያከበረ ዮሴፍን ርስት ሲካፈሉ ድርሻ ሲወስዱ ጥፍ እንዲወስድ ተብሎለት ነበር። ለምንድን ነው ዮሴፍ እንደ በኩር የሆነው? የያዕቆብ ልጆች በኩር የነበረው ሮቤል ነው። ነገር ግን ዮሴፍ እንደ በኩር የሆነው በአንገቱ ላይ ያሰረው ማህተም ነው። ያ ማህተም ታማኝነት፣ ለእግዚአብሔር ያለው ፍቅር፣ እግዚአብሔርን መጠማቱ፣ ለአምላኩ ያለው ፍላጎት ነው። የኔ ቤተሰቦች በደንብ አዳምጡኝ። ከቤተሰቦቻችሁ ከዘመዶቻችሁ፣ በትዳርም ብኑሩ፣ በቤተክርስቲያንም አካባቢ ሁኑ፣ በስራ ቦታም ሁኑ፣ ለእግዚአብሔር ለየት ያለ ፍቅር ሲኖራችሁ ሁልጊዜ እጥፍ ትበልጣላችሁ። ይህንን ወቁ። እግዚአብሔር በማንነታችን ላይ ተጨማሪ ክብር ነው። ሰው በራሱ ክብር አይደል? ሰው በራሱ ክብር አለው። እግዚአብሔርን የማያውቁ ሰዎች እኮ ይከበራሉ በራሳቸው ልክ። እግዚአብሔርን ስትሸከሙት ደግሞ እጥፍ ትከበራላችሁ። እግዚአብሔር መሸከም ማለት ሁለት ክብር መሸከም ነው፣ የራስህንም ክብር የእሱንም ክብር። ስለዚህ ያ የሁለት እጥፍ ክብር ተካፋዮች መሆን ይሰጠናል። እግዚአብሔርን በማመናችን ደስ ሊለን ይገባል፣ በመውደዳችን መቼም ማንኛውም ሰው እንደሚያደርገው እግዚአብሔር አለ ማለት አይደለም። አሁን ስለማመንም እግዚአብሔርን ስለመውደድም ስንነጋገር የተለየ ስሜትና ፍላጎት እንደሆነ የምናየው በዮሴፍ ሕይወት ውስጥ ነው። ያዕቆብ ልጆች ሁሉ ለእስራኤል አምላክ ይሰዉ ነበር። እስራኤል አምላክ ቃሉን ይሰሙ ነበረ። አባታቸው አያታቸው ሲናገር ያዳምጡ ነበረ። እርግጥም አንድ አምላክ እንዳለ ያ አምላክ የነሱና አባቶቻቸው አምላክ እንደሆነ ይነገራቸው ነበር። ሌላ አምላክ እንዳመለኩ አልተጻፈም። ነገር ግን ዮሴፍ ጌታ እንደሚወድ ግን እነሱ ለክርስቶስ ለእግዚአብሔር ለአምላካቸው ፍቅር የነበራቸው አልነበረም። ይልቁንም ለራሳቸው ለምቾታቸው ለኑሯቸው የሚመቻቸውን የሚያደርጉ የሚወዳደሩ እርስ በርሳቸው
አብዝተው የሚፎካከሩ የሚቀናኑ ከዛም አልፈው የመቀናናታቸው ግለት ትኩስ ከመሆኑ የተነሳ ወንድማቸው ዮሴፍን አንስተው ጉድጓድ ጣሉ። በኋላም ደግሞ ለእስማኤላውያን እስከ መሸጥ የደረሱ ጨካኝ ልብ የነበራቸው ራስ ተኮር ሰዎች ነበሩ። እግዚአብሔርን ማወቃቸው ስጋዊነታቸው ማሸነፍ አልቻለም ነበር። አያችሁ፣ በብዙ ቤተሰብ ውስጥ የሚታየው ይሄ ነው። እግዚአብሔር እንዳለ ያውቃሉ፣ ቤተክርስቲያን የሚቀድማቸው የለም፣ መንፈሳዊ ቦታ ከፊት ይቀመጣሉ፣ ግን ፍጹም ስጋዊ ናቸው። ስጋዊነታቸውን ይሄ አሁን የምንለው መንፈሳዊ ትጋትና ፍላጎታቸው አላሸነፈው። በቤተክርስቲያን ውስጥ እንደዛው ማለት እየሰለቻቸው የሚያገለግሉ አገልጋዮች አሉ። እየሰለቻቸው ቤተክርስቲያን ስብከት ጉባኤ የሚመረጡ አሉ። ሰንበት ቤት የሚመሩ አሉ። የእግዚአብሔር ፍቅር እንደ እሳት ትኩሳት እያነደዳቸው የሚያገለግሉ እንዳሉ ሁሉ ለእግዚአብሔር ፍላጎትና ስሜት ሳይኖራቸው ተገደው ወይ ደሞዝ ሆኖባቸው የሚኖሩም ደግሞ አሉ። የያዕቆብ ልጆች እንደዚህ ነበሩ። 11ዱ ብዙም ፍላጎት የነበራቸው አልነበሩ። ዮሴፍ ግን ፍላጎት ነበረው። እግዚአብሔርን የሚፈልግ ወደ እግዚአብሔር ዘንበል ያለ ልብ ነበረው። ስለዚህ ሁለት እጥፍ ይገባዋል ተባለ። ምክንያቶቹ በዋናነት ዋና ዋናዎቹ ከሚባሉት ውስጥ አንዱ ዮሴፍ እግዚአብሔርን ያከብር ነበር። ለምሳሌ ህልም የመተርጎም ጸጋ እንደተሰጠው ፈርዖን አውቆ ባስጠራው ጊዜ ለእግዚአብሔር ክብር እንደሰጠ ታውቃላችሁ። ሲተረጉም ህልሙን የተናገረውን ቃል አንብብላችሁ በዘፍጥረት መጽሐፍ ምዕራፍ 41 ቁጥር 15 ፈርዖንም ዮሴፍን አለው፣ ህልምን አለምኩ፣ አየሁ፣ የሚተረጉመውም አልተገኘም። ህልምንም እንደሰማ እንደተረጎምክ እንዳንተ ሰማሁ አለው። ዮሴፍም ለፈርዖን እንዲህ ብሎ መለሰ፣ ይህ በእኔ አይደለም፣ እግዚአብሔር ግን ለፈርዖን በደኅንነት ይመልስለታል አለ። እግዚአብሔር በፈርዖንና በዮሴፍ ፊት የተነሳበት የመጀመሪያው ጊዜ ነው። ይሄ ጊዜ ፈርዖን እግዚአብሔር ማን እንደሆነ አያውቅም። ፈርዖን የራሱ የጨረቃ አማልክቶች፣ የራሱ ኮተት የሆኑ በጣም ብዙ አማልክቶች የነበሩት ሰው ነው። እግዚአብሔር የሚባለው ስም ወይም ያህዌ የሚለውን ስም ለመጀመሪያ ጊዜ የሰማው ከዮሴፍ አፍ ነው። ፈርዖን በቤተ መንግስት ፊት፣ በንጉሱ ፊት ከእስር ከሰንሰለት ያወጣው እግዚአብሔርን በማክበሩ ዮሴፍ ሁለት እጥፍ የሚገባው ሰው ተባለ። ጌታ እንዳስተማረው በስሜ የማያፍር የሚመሰክርልኝ ሁሉ በአባቴ ፊት ይመሰክርለታል። በስሜ ግን የሚያፍር ጓደኞቹን፣ ዘመዶቹን ቀን ወግ እያየ የሚያፈገፍገውን ግን አላቀውም ነው የምለው ያለው። እግዚአብሔር ዮሴፍን ከመከራው አሳርፎታል። ወንድሞቹ ጉድጓዱ ሲጥሉት ጉድጓድ አወጥቶታል። በጲጥፋራ ቤት ሲሰራ ጲጥፋራ እንዲባረክ በሱ ምክንያት ሞገስ ሰጥቶታል። በግፍ ቢታሰር ዛሬ በክብር ከሰንሰለት አውጥቶታል። ስለዚህ እግዚአብሔርን ሊረሳ አልፈለገም። ስለዚህ እግዚአብሔርን ስላረሳ የህይወቱ አካል ስላረገው ዮሴፍ በእጥፍ የሚቀበል ሰው ሆነ። በኑሯችሁ በእጥፍ የምትቀበሉ ሰዎች መሆን ትፈልጋላችሁ? ቤተሰቦች ጌታችሁን ውደዱት፣ ሁልጊዜ ስለሱ ተናገሩ። በሚገባቸውም በማይገባቸውም ሰዎች ፊት፣ በፊታችሁ ትልልቅ በምትሏቸውም በማትሏቸው ሰዎች ፊት ስለ እግዚአብሔር በጎነት መናገር እንዳታቆሙ። እናንት መንፈሳዊ ሰዎች ዓለማዊ ቦታ ሄዳችሁ እንደ ዓለማውያን ሰዎች ቃል አስተካክላችሁ አትናገሩ። እግዚአብሔር በልባችሁ የሞላውን እውነት መንፈሳዊ በሆነ ቋንቋ ግለጡ። ምናልባት በቃላችሁ ሰው ሊተርፍ ይችላል። ምናልባት በቃላችሁ የሰው ታሪክ ሊቀየር ይችላል። የሀገር ታሪክ ይቀየር ይሆናል። ዮሴፍ ስለ እግዚአብሔር ሲናገር ታማኝነትን አትርፏል። ፈርዖን ሲያዳመጠው እያመነን ያዳመጠው፣ ምክንያቱም እግዚአብሔርን ያልረሳ አምላኩን የሚያመልከውን አምላክ የማይረሳ ሰው ለሰውም ታማኝ እንደሆነ ያውቃል። ስለዚህ ከዚህ በኋላ አንተን የዚህ የህልሙ ትርጓሜ የሀገሬ እህልና ሰብል የመሰብሰቡን ስራ የምትሰራለኝ ብቸኛ ሰው አንተን ብሎ እንዲያምን ያደረገው እግዚአብሔር ላይ የነበረውን እምነት ሳይፈራ ስለገለ ስለ እግዚአብሔር ስትናገሩ አትዋረዱ። ቤተሰቦች አትፈሩ፣ አትቀሉም። ለፍቅረኞቻችሁ፣ ለጓደኞቻችሁ፣ ለዘመዶቻችሁ፣ ለአለቆቻችሁ፣ ለሚያስፈሩ ሰዎቻችሁ ስለ እግዚአብሔር በጎነት፣ ስለ ማዳኑ ስራ መናገር እንዳትፈሩ። ይሄ አንደኛው ዮሴፍን ሁለት እጥፍ የሚቀበል ውድ ሰው እንዲሆን ያደረገው ነገር ነው። ሁለተኛ ለእግዚአብሔር ያለው
ከጣራው በታች ለእግዚአብሔር የነበረው ታማኝነት ነው። ዮሴፍ በእግዚአብሔር የሚያምን የነበረው በቤተክርስቲያን በቤተ መቅደስ በመሰወር በአደባባይ ብቻ አልነበረም። ዮሴፍ በእግዚአብሔር ያምን የነበረው ከጣራው በታች ብቻውን በነበረም ጊዜ ነው። ይሄንን የምናየው በዘፍጥረት መጽሐፍ ምዕራፍ 39 ቁጥር 7 ከዚህ በኋላ እንዲሆነ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከእኔም ጋር ተኛ አለችው። እርሱም እንቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም የሚያውቀው የለም። ያለውን ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠ ነገር የለም። እንዴት ይህን ክፉ ነገር አደርጋለሁ? በእግዚአብሔርስ ፊት እንዴት ኃጢአት እሰራለሁ አለ። አሁን በእግዚአብሔር ፊት ኃጢአት ላለመስራት ከጣራው በታች ማንም በሌለበት መጠንቀቁ ዮሴፍን ሁለት እጥፍ ክብር ያለው ሰው አድርጎታል። ሰዎች መንፈሳዊ የሚባሉት ከጣሪያቸው በታች ባለው ማንነታቸው ነው። ብቻቸውን ሲሆኑ ባለው ማንነታቸው፣ ማንም በሌለበት ታማኞች፣ ሰው ወዳጆች፣ ለሰው ህይወት ጠንቃቆች፣ ለቅድስናቸው ጠንቃቆች ናቸው ወይስ በሰው ፊት ጻድቅ ይመስላሉ? እናንተ የትኛው ወገን ናችሁ? ቤተሰቦች፣ ሁለት እጥፍ ክብር ያገኘው ዮሴፍ ከጣራው በታች ለጌታው ክብር በመስጠቱ ነው። እግዚአብሔር ደግሞ የሚያየን ከጣሪያችንም በታች ነው፣ በአደባባይም በአውደ ምሕረትም ነው። አንዱ ላይ በጣም አይቶን አንዱ ላይ የማያየን አድርገን ማሰብ የለብንም። እግዚአብሔር ልጆች፣ ለእያንዳንዱ ኑሯችን በእግዚአብሔር ፊት በቤታችን ውስጥ ለምናደርገው ለእያንዳንዳችን ኑሯችን መለኮታዊ ሚዛን እንዳለብን የሚያስተምር ታሪክ ነው። ታሪክ ይህ ሁለተኛው ምክንያት ነው። ዮሴፍ በእግዚአብሔር ፊት ሁለት እጥፍ የሚቀበል ሰው እንዲሆን ያደረገው ሁለተኛው ምክንያት ነው። ሶስተኛው ምክንያት ደግሞ ምንድን ነው? በጣም የሚገርማችሁ በቀል የማያውቅ አስገራሚ ልብ የነበረው ሰው ነበር ዮሴፍ። ወንድሞቹ ጎድተውታል፣ ሸጠውታል፣ ጉድጓድ ውስጥ ሊገሉት ሁሉ ፈልገዋል፣ ጉድጓድ ውስጥም ከተውታል። ነገር ግን በኋላ ተርበው ከዘመናት በኋላ እሱም ተሹሞ በመጣ ጊዜ ባገኛቸው ጊዜ የተናገራቸው ቃል ጮን የሚነካ ነበር። በዘፍጥረት መጽሐፍ ምዕራፍ 45 ቁጥር 4 ጀምሮ ዮሴፍ ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወቱ ነውን? አላቸው። ወንድሞቹም ይመልሱለት ዘንድ አልቻሉ፣ በፊቱም ደንግጠው ነበርና። ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ፣ እንዲህም አላቸው፣ ወደ ግብፅ ሸጣችሁኝ፣ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩ፣ እግዚአብሔር ሕይወትን ለማዳን ከእናንተ ፊት ሰዶኛልና። ይህንን ቅል ግር ሲናገር ዮሴፍ ወንድሞቹ ላይ ሰይፍ ማንሳት የሚችልበት ስልጣን ነበረ። ወንድሞቹን እንደፈለገ ማድረግ የሚችልበትም አቅም ነበረው። ምክንያቱም እነሱ አቅም በነበራቸው ጊዜ ስልጣን በነበራቸው ጊዜ እንደፈለጉ አድርገውበታል ዮሴፍ ላይ። ግን አልተበቀላቸው። የብዙዎቻችን ህይወት የሚረበሸው ትናንትና በጎዳን ሰው ላይ ያላወራረድነው ነገር ስላለ እየረበሸን በውስጣችን ልክ እንደ እርሾ እያፈላ ውስጣችንን እያናደደን እየተበሳጨን መቼ ነው ቀን የማገኘው እያልን እየቆጨን ስለሱ ክፉ እየተናገርን እያሰብን የምንኖረው ብዙ ሰው አለ። ምናልባት የሚያሰው ያደረገን ነገር ወንድሞቹ ዮሴፍ ላይ ካደረጉት ነገር ያነሰም ሊሆን ይችላል። ልባችን ውስጥ ግን የሚገላበጠው እሳት ራሳችንን እየበላን ራሳችንን እንደ እፉኝት ራሳችንን እየበላን እንደሆነ የሚያሳየን ቤተሰቦች፣ ዮሴፍን ሁለት እጥፍ ብሩክ ያደረገው በደልን የማይቆጥር ይቅር ባይ መሆን መቻሉ። በቃ ቀን ሲቀየር ጊዜ ሲያልፍ ምን ያደርጋል? መተው እኮ ነው። እግዚአብሔር ይህን ጊዜ ከሰጠ ክሶናል ማለት ነው። ረስተነዋል። ዛሬ እንደ ትናንትናው አይደለንም። ዛሬ እንደ ትናንቱ አልተጎዳንም። ሰው እንዳለው ወይም ጠላቶቻችን እንዳረጉብንም አልሆንም። ይህ የካሳ ጊዜ ነው።
ከካሰን እግዚአብሔር ለሱ ክብር መተው እንደሚገባን ዮሴፍ ያስተምራል። ስንተውለት ለእግዚአብሔር ክብር መሰጠን ያሳያል። ሰው በደላችን ሲቆጥርብን ሊቆጥርብን ይችላል። እኛ ግን የሰውን በደል ስንተው ግን የእግዚአብሔርን የመተው አቅም እናሳያለን። የትግስቱን ባለጠግነት እናያለን። ለእግዚአብሔር ክብር እንሰጣለን። ትቶልናላ። በዚህ ምክንያት ለራሳችን ጤነኞችና ሁለት እጥፍ ክብር ተካፋዮች እንድንሆን ያደርገናል። ሌላው ዮሴፍ አራተኛ ይደነቃል የሚባልበት ትልቁ ነጥብ ምንድን ነው? ዮሴፍ ሕይወትን፣ መከራን፣ ችግርን ለበረከት የመቀየር አቅሙ ነው። ምንም ችግር ሲገጥመው ከችግሩ ጀርባ የሆነውን ሁኔታ ሳይሆን ውጤቱን ነበር የሚያየው። ለምንድን ነው እግዚአብሔር ይሄን ያደረገው ብሎ በእያንዳንዱ የህይወት ትግል ውስጥ እግዚአብሔር ምን እየተናገረው እንደሚመጣ የሚያስተውል ሰው ነበር። የትናንቱን እግዚአብሔርን አለ። ትናንት እግዚአብሔር በህልሙ ሲናገሩ ነበር፣ እሱን አስተውሏል። ነዶች ሰግዱለት ነበር፣ አባቱ ያዕቆብ የተናገረውን አስተውሏል። እንደገና ደግሞ አሁንም እግዚአብሔር በእነዚህ ሁሉ ጊዜያት የተናገረውን ነገር እየነገራቸው ነው። ምንድን ነው ያላቸው? ቅድም ባነበብኩት ምዕራፍ ላይ 45ኛው ምዕራፍ ዘፍጥረት 45ኛው ቁጥር 5 ላይ አሁንም ወደዚህ ስለሸጣችሁ አትዘኑ አትቆርቆሩም፣ እግዚአብሔር ህይወትን ለማዳን ከእናንተ በፊት ሰዶኛልና፣ ይህ ሁለቱ ዓመት በምድር ላይ ረሃብ የሆነበት ነውና የማይታረስበትና የማይታጨድበትም አምስት ዓመት ገና ቀረ። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ አላቸው። ነገሩ ሁሉ ለበጎ ተመለከተ። እንደ ሰው ከእነሱ ጋር በሰሩት ስህተት ሊደራደር፣ ሊወዳደር፣ ሊከራከር፣ ሊወቅስም ሊቀጣም ይችል ነበር። ግን እግዚአብሔር በዛ ውስጥ ምን እየሰራ እንደሆነ ነው የሚያየው። አሁንም እግዚአብሔር ነው በነገሮች ውስጥ የሚመለከተው፣ ሰውን አያየም። አሁን ብዙ ጊዜ ህይወት ውስጥ ችግር ሲገጥመን እግዚአብሔርን የምናይ ከሆነ በሰዎች ብዙ አንብከነከን። በሁኔታዎች በስደትም በችግርም በመገፋትም በመጣልም ውስጥ እግዚአብሔርንና ስራውን እያየን ከሆነ ብዙ ነገሮች አይረብሹንም። ሰውን ስናይ ነው የምንጎዳው። ዮሴፍ ስለ ወንድሞቹ ተከንክኖ የሚያስብ ቢሆን ኖሮ ዛሬ የጴጢፋራ ባሪያ ሆኖ ነበር የሚቀር። ነገር ግን እሱ ከዛ እያለፈ ስለ ጴጢፋራ ሚስት ሲያወራ ሰሙት፣ ስለ ወንድሞቹ ኃጢአት ሲያወራ ሰሙት። በዛ ውስጥ እግዚአብሔር የሚያሳየውን ብርሃን ብቻ የሚመለከት ሰው ነበር። እንግዲህ ከእግዚአብሔር ጋር ስትኖሩ ሁለት እጥፍ በረከት የሚቀበል ሰው ትሆኑ ዘንድ በምታዩቸው በሚገጥሟቸው የህይወት መንገዶች ሁሉ እግዚአብሔርንና ስራውን ተመልከቱ። እሱን ልምምድ ተለማመዱ። በፍጹም አይኖቻችሁን ከሰው ላይ አንሱ። ለምሳሌ ትዳራችሁ ላይ የምትበታቁ ሰዎች ትዳራችሁ ውስጥ ምን እያላችሁ ነው? እግዚአብሔር እሱን አንብቡ እንጂ የትዳር ጓደኛችሁ ላይ ብቻ አታፍጥጡ። እሱ ላይ ብቻ አትቆጡ፣ እሷ ላይ ብቻ አትቆጣ። ምንድን ነው የሚናገረኝ ጌታ በዚህ ኑሮ ውስጥ? ማለትም መልመድ ያስፈልጋል። በሁሉም መንገድ ዮሴፍ ሁለት እጥፍ በረከት ይገባዋል ሲባል በጣም ብዙ ምክንያቶች አሉት። ለዛሬ ግን በዚህ ከተማረን ይበቃናል። የሰማነውን በልባችን ጻፍልን። እግዚአብሔር ቸርነት ይነታችን መቤታችን በረከት የመላት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና እምሹ። ቸርነቱ አይለያችሁ።